سلام تینست لین تملک چاچن اندامن لاتو یه کینیا تلویزیون یه میتلالفه و رازتیت سنج پروگرام آچن ناو تجمرال بازی پروگرام آچن لینگری و داتوش بود اتنت گیزیاچو یه میگات ما چو چگروچ سکیت هم ما یه میهنو سوچ مثالی یه میهنو و داتوش اندیهم که اگر ما رو سکیت هم ما یه میهنو سوچن گل تاریک یه منکر بود پروگرام آچن ناو تجمرال پروگرامون به ممبرات عبوریچوی مکایو ایارس فتنانی. و در مجموعه پروگرامچه سنار فنگری و داتوچ سرعت سیونو این ملکه تالن. تریا انجام به آن دان دکاو مشلی به مزور و داتوچ لمن سرعت عاری مون آلچالاچوم سنل کو داتوچگار کوی تارگنال. اسون تگاترن ملکه تالن. بگذار این نا کامیکیشن، پرینت اند و جورنالیزم میشه. تمرد کیالو؟ کنستراکشن. لا کاونتی. خودت چی اسران؟ اسران استنی تمرد نه خودت تور کدما؟ نه که تمرد که هن. ام استور یال دفنون. سوستم اتلو. با وانگ سروچ میوه تو بدن سویالو تو نیت کتات تل کن. سر مثلا که جمر خودت تامتونون یال. که از اسکاون بالو منم مفته ایلم یا یه فلو کنم. حالت اسران مسکاون تامس گوان. آپلای در که منم نگریلم مسکاون. کتات تل لوگن میوه تو ماست که آچم. سراغ بوبت و حالا وی یه نه که فیرار لامیه توت وی سگرت بوبت یا لذا درسنتای کاچه یه نه بزم یا فیرار لامیه تو ماست که آش راست تمرت کاندیس که آسر تمره آسرندمو وقتی سهم داری سیکر تکنیک جمره نبود کن پیانت که تکنیکوی تشهال دمو که بیت سووتا وی راست نلوا وتا لویه که بیتی وقتی چنبر بچه کمی مار نه که سراغ کمی پلگ سرام فلک بات تام کباد دو نا کاونو گفتن یال نا سراو تو میمگستر رجیت وچم میگل در رجیت وچم زم بلو آلی هن آن دنیا پولیت کاون پولیت یادمو کووید 19 نیامه تا وقت تو نم این مثل یال نی اندی نه نسوم سنتایی کاچول این مثل سنو میشه تو رجیت وچم میمگستا کالاتم یون مثل سنو میشه تو نه سکاون بکا سرالا گنجوم سرات نه این باید نه میستم سو یه تلاجی دپارتمنت نم هونه یال بات Inanam lana malang lata malih tiyalish, na botam conditionum macus lalu na sera fatres masra dacim. Injam ustoh kaya nu mukata telus kau na sebelaka. Ani aw larasi, begilum rasu, baka. Ia mukar kuacu negeros nu baru. Kena altsakaling, andanya bicarin tadratasin masra dacim, andanya bazalai basus ba ka amso belai nu mendarajat miciu. Andanya betamar rakun betamar tu no masa madrajat itu lagu no, kan lilo cilila lila ada yang ala, kan busu micu ada lam serala masra. Awan ini beta kerai cie, iwan nukjum nama jamrin abar, kan semua awan alsakal. Awan sul rasu tu cie, yalleng negar nama baka, dombush nama intun sul, sul negar rasu tu cie, awan baka, dombush serai itu lagu no. Yang macam mana marau, rasa cinen malas no, kebet sebut gengin itu lemah utah no na. نورت یکلون سرابی فتر دستنیانو منم تماری. تام کبر نو سرام فرلا کرده نون به تاکسی یه نمکو بوته ولما بازاره به یه بوته اونگل تو بر راله به یه بوته درجی تو شیاط و دموانم میاد ات یه ون وای گلت آرگوی آتو یه ون درجی تو سمت درسن تیک من نگنجوم از لیلا و که ون تام کبر نو. نا خزه خزه گه تام کبر نو یه تی از نگرالله سلزی یا او استی بیفلگ بکنم نه و تا توی سنبال بکنم مکرایشین سکایشین کمینم برای بکنم یه بزم کمینم برای بکنم اندمیا لو تا اندزی کنن لو تا اندزی کنن اندمی بالو آدیل اندو کمینم برای یه تسکاییم کمینم برای زیبو تا اندو تا سرانگ باله نی بالو نمیتونه تو مطالب بکنم اندم راستشین دنلو تا چنین آهنون که تمر رو کوبالانو بکاس کانس ممر تمری ترود در جامعه دست نبر میفلگو لیونی چلال گنانو هم استور رالنو اسکو تبرخت کین که بیتم موت چیزی موت چم یا بکا که جود آفنو اینجی منم اینی لیلوت کارتو بهتر سب لیلوت کارتو اونی راست لیلوت آلچل منگست لیلوت آتو سرابی فتر تام ترونو بیار سوالو برنو اینجی وانه به اغلب بیزنس آهن بزن نگرگام اسرات بسارا راسو عارف نو برکالدم عارفه سلازی، آن وان ناو، وای منگستی ونه دزی تدرایتن من سراب بتنی ونه ملکا کالب بات. بکا من سراو سراغ آن نیبی کره که گوادینی گانی تکراییت آندیش سواد متوبر نمیکنم. بزرگی میگویم لب بین، یه اندان دنگی رو چالب بین، یه بکره راسو بکا مکفلال چالب مالام.
ያው መንግስት በዚህ ጉዳይ ላይ ያሆነ መፍትሄ ቢሰጥበትና ስራ አጥነት በጣም በቃ በአገሪቱ ላይ በጣም እየበዛ ስለሆነ መንግስት ወይ በግልም ሆነ የሆነ እንድንሰራ የሆነ የሚያበረታታ ነገር ወይ ማሰራት አለበት። ያለዛ በጣም አገሪቷ በጣም እየከበደ ነው፣ ስራ አጥ እየበዛ ነው። ተመልሰን ተገናኝተናል ተመልካቾቻችን። አሁንም ቆይታችሁን ከኛ ቴሌቪዥን ጋር ስላደረጋችሁ ከልብ እናመሰግናለን። ወደ ቀጣይ ፕሮግራማችን እንግዲህ ስናልፍ ባሳለፍነው ሳምንት ከመላኩ ፈንድቃ ጋር ያደረግነው ቆይታ የመጨረሻው ክፍል ዛሬ ይቀጥላል። መልካም ቆይታ። ፈንድቃ በውስጡ ያው እንዳልኩሽ አካቱ ያዘው የአዝማሪው ፕሮግራም አለ፣ የምግብ ፕሮግራም አለ፣ የስዕል ኤግዚቢሽን አለ። የተለያዩ ናቸው የሚቀርቡት። በወራንዴ አልሞስት ለሁለት አመት ቡክ ነው፣ በነፃ ነው፣ ቻርጅ አላረጋችሁም። ሃንድ ክራፍት ማርኬቱ አለ፣ የእጅ የፈጠራ በየቤቱ ልጅ ወልደው እናቶች ቆይስቲ አሁን ወጣ ከዚህኛው መንፈስ ወጣ ልበል ይጎዳሉ፣ ቤት ውስጥ አይወጡምና የሚሰራሩት የሚሞክሩትን ነገር የሚያቀርቡበት ቦታ ያስፈልጋል። እነሱም ቦታ የማመቻቸት እና የሚገርሙ ቦታዎችን የአትክልት የምን እንደዚህ ነበር የአትክልት ባለፈው ያቀረቡት የጓሮ ፕሮግራም የሚድነት ትግስት እና ስለሺ የሚገርም ፕሮግራም አቀርበው ነበር። ጓሮ ውስጥ እያበቀሉ አምጥተው እዚህ ጋር እንደ ባዛር የሚያቀርቧቸው ነገሮች፣ ላይብረሪ የጥበብን የተመለከተ የስዕል የዓለም የስዕል ታሪክ የግጥም የፎቶ የሙዚቃ የዳንስ እና ደግሞ ፊሎሶፊ እንደነ ሼክስፒር ኢንሳይክሎፒዲያ አለ። ማንኛውም ወጣት መጥቶ ቀን ማንበብ ይችላል፣ ግብአት መውሰድ ይችላል። የተወሰነች የኔ ስብስብ የኢትዮጵያን ሂስቶሪዎች አሉ። ዋይፋይ በጣም ፈጣን አለ። ብቻ ትሬሊንግ ለሚያደርጉ ከተማው ላይ ላሉ አርቲስቶች ቦታውን ያመቻቻል በነጻ። የግጥም ዝግጅቶች በነጻ ቦታ ይሰጣል። በቃ ለጥበቡ ቆሞ 24 ሰዓት ቆሞ እያገለገለ ነው ያለው። ፈንድቃ ዓለም አቀፍ ነው። የአፍሪካም አለ የዓለም እንትን አለ የኢትዮጵያ ባንዲራ አለ። በቃ አሁን ይሄ ከልብ ነው የምንሰራውም ስራ ያን ሪፕረዘንት ነው የሚያደርገው። ሰዎችም ሲገቡ ከበር የኛ ነው እንዲሉ ነው። የዓለም ውስጥ ናቸው ያሉት፣ የዓለም ነው የሚሰራ ይሄ። እና እንግዳም ተቀበል ዓለምን ትቀበያለሽ። እና ባንዲራው ነው ከህግ ከመውጣት ውጪ ነው በፊት ነው ያደረኩትኝና ደስ ይለኛል። ይሄ በቃ ማደርገው ምንም እንደዛ ነው። ድንበር የለኝም መነሻ ኢትዮጵያ እንጂ በቃ ዓለም አቀፍ ነውና ከሁሉም ጋር እየተማርኩኝ እያስተማርኩም እየተማማርን ልምድና ጉልበት ፍቅር እየተለዋወጥን በጥበብ መንገድ ድልድይ እየፈጠርን ያለ ነው። ስለዚህ ለዚህም ነው አሁን ሰኞ ጃዝን ሄኖክ ተመስገን ካይል ላብ ሲጫወቱ ከመላው ዓለም በዚህ ጋር የሚመጡ አሉ። ጃም ሴሽን መጥተው ተጫውተው የሚሄዱ ጃም ሴሽን አለ፣ ክፍት ማይክ ያለበት ገብተው ተጫውተው አውርተው በሙዚቃ ቋንቋ ተግባብተው ወስደው ሰጥተው ያልፋሉ። እና ለጉብኝት ሲመጡ ላሊበላ ወይ አክሱም ወይ ፋሲል ሲሄዱ አንዱ መዳረሻቸው ፈንድቃ ነው። ይሄ አሁን በቶፕ ላይ ራሱ ፈንድቃ ቁጥር 1 ላይ ተቀመጠ ነው። እና በቃ ደስ ይላል፣ ያኮራል። እና ይሄ ባንዲራዎቹ ኢትዮጵያ ውስጥ ብዙ ባንዲራዎች አሉ። እነሱን ኢትዮጵያ ደግሞ ብቻዋን ብቻ አይደለችም፣ አፍሪካ የአፍሪካ አለ፣ ከዛ ደግሞ አፍሪካ ብቻዋን የዓለም። ስለዚህ የሁሉም ቤት ነው። ፍጥረታችንም ሴታችንም እንግዳን መቀበል ነው። እማናቀውን መንገደኛ አይደለ እግር አጥበው ብለው አብልተው
እንትን የሚሉት አሁንም በሌላ መልኩ አለ። እኛም ማንበላው ነው ደግሰን እንግዳም ይመጣብን ከሆነ በጣም ሽር ጉድ ብለን አጽዳር ተንፎ አርገን በዛ ውስጥ እኮ ነው አገረንም እናሳየው። በዛ ውስጥ እኮ ነው ሴታችንን ችሎታችንን ቀመማ ያያዛችን ወይ አለባበሳችን ምናችንን እኮ ያሳየን ነው እኮ። ስለ ግል ብቻ ሳይሆን አካባቢያችን ስለ ሀገራችን ስለ ሂስትሪያችን ነው ምን እናገሩ በዛ ውስጥ። ስለዚህ የዛ ኮንሰፕት ነው ያባንዲራ እንግዳ አቀባበልም እንደገና ሲመጡም የራሴም ብለው እንዲሰማቸው። ሀሳባችንን ከማጠቃለላችን በፊት ቀረ የምትለው ነገር ካለ እድሉን እንስጥህ። እኔ ማስተላለፍ የምፈልገው ጭፉን ዘረኛ እንዳይሆኑ አይጠቅም ጊዜን ከማባከን ውጪና አንዳንዴ ስልክ ላይ ብቻ ስናይ እንደው ስልኩን ዘግተነው ስልክ ባትሪ በጠፋ ቁጥር ሄደሽ ስትነቃነቂ አዲሶ ትገናኛለሽ የሆነ ነገር ሱቅ ላይ ነው ደርሰሽ ትመጫለሽ እና ካፌ ጋር ልስቲ ስትመጪ እዛ መንገድ መሃል ላይ ብዙ ምታያቸው አዳዲስ ሪል ነገሮች አሉና እነሱ ይበለጥ ያስተምራሉ። ይሄኛው ግን ሌላ እንዳታስብ ሌላ እንዳታይ ያደርግና የሚጠቅመው ፓርት እንዳለ ሆኖ ማለት ነው። ግን ብዙ ጊዜ እንደ ወጣት መንቀሳቀስ መቅመስ ማሽተት መስማት መንካት ነገሮችን ማብዛት አለበት። ሃይኪንግ ማረግ የእግር መንገድ ደፍሮ ሌላ ባህልን ተጉዞ መራስ መረዳት ከዛውስ በተረዳ ሰዓት ከዛ ልምድ ካካበተ በኋላ አንድ ነገር እንኳን ይዝም ብሎ አሉባልታ ቢሰማ ከራሱ ልምድ ያኛውን ውሸትና ወነት እንኳን ማረጋገጥ ይችላል። አሁን ቀጥታ ተጥዶ ህፃኑ ሁላ 4 አመት ልጅ ፖለቲከኛ ሆኗልና አክቲቪስት ሆኗል። ስለዚህ ያ ኤክስፒሪየንስድ ሳይሆን ራሱ አንድ ነገር ፊልም ማድረግ ሳይሆን የህይወት ልምዶች ሳይኖሩት ቀላል ስለሆነ ጀጅ ማረክ ፈላስፋም የሆነ ስለሚያስመስል ራስን መግደል ነው የሚሆነውና ሪስኮዛጅ ቢሆን ወጣቱ እና እንትን ቢል በጣም በጣም ወጣቱ ባሁን ደግሞ ብዙም የሚኮነን አይደለም በጣም ፈጣሪና ኦፕን ማይንድ ነው። በዚህ በጣም ላደንቆ ወዳለው በሙዚቃው ዘርፍም ሳይዳዲስ ልጆች እየወጡ ነው እንደነ ሮፍናን እንደነ ካስማስ አሁንም ብዙ ዲጄ ማለት ምን ማለት እንደሆነ ሙዚቃ ማለት ምን ማለት እንደሆነ ሐሳብ ይዞ መምጣት ምን ማለት እንደሆነ እንጂ ዝም ብሎ ያገኘውን የሌላ ሰው ድርሰትና ሙዚቃ መቆራረጥ እንዳልሆነ እኔ እንደ አይነት ነገሮችን በቃ አሁን ስለዚህ ሁሉም ሰው ያየ ራሱን አንድ ነገር ኮፒ ሰርቶ አገር ያዝልኝ ማለት ሳይሆን የራስ ኮንትሪቢዩት የማረክ ስሜትን መያዝ አገር ማለት ምን እንደሆነ ሰው ማለት ምን ማለትና ድንበር እንዳይኖራቸው አዲሱ ትውልድ መነሻቸው ኢትዮጵያ ተሆን እንጂ የሰው ልጆችን ሁሉ ማክበር አለብን። ዘረኞች መሆን የለብንም ያጠባል ያሳነሳል። ነጭስና የምናደድ ሰዎች አሉ ነጭስና የምናጎበድድ ሰዎች አሉ። እንደዚህ መሆን አይፈልግም ሰው በሚለው ብቻ ባላንስ መሆን ያ ነው። እምነትም ያለው ሰው ከሆነ እምነትም ያን ነው የሚያዘው እና ያ ድንበር የለሽ ዓለም አቀፍ አዊ ሰው ምክንያቱም ሁሉም የተለያየ ቋንቋ እናውራ እንጂ አንድ ነን በአንድ አምላክ የተፈጠረንና እንደዛ እንዲሆኑ እማክራለሁ። እዚህ ላይ ናቸውም ኦፕን ናቸው ዝም ብሎ ዘራፍ በባዶ እንዳይል በእውነት ዘራፍ ያምራል ጉልበትም ይሰጣል አሸናፊም ያደርጋል። በባዶ ዘራፍ ደግሞ አንዳንዴ ያዋርዳል እውነትን ሳይያዝ። ስለዚህ የጊዜ ጉዳይ እንጂ ይዋረዳል እና እንደዚህ አይነት ወጣቱ ባላንስ ሆኖ በሎጂክ ማመን በውይይት ማመን አለመቸኮል ወጣቱ ወይ ይሄ ልጅ ምን ሊለይ ነው ደሞ ብሎ ራሱ ላይ ሴቭ አርጎ ሊጣላው ሲመጣ ያሰውኩ በጣም አድናቂ ነኝ እንደዚህ ነው ሲለው አለመቸኮል ገባሽ
አንድን ሰው ሲመጣ አለ መቸኩል ሁሌ የሚል ማስጨረስ መቻል ለማስማት እና እንዲህ አለ መቸኩል እድል መስጠት ይቅርታ ባይሆን በጣም በቃ ይቅርታ አሳላፊ ባይሆን በጣም የሚገርም ውቀት ነው እና አሳላፊ መሆን መስማት መቻል እንዲህ አይነት ነገሮች ላይ ወጣቶች ላይ በብዛት ከህገልቦናቸው ቢከተሉ እሱ ነገር አለ በተፈጥሮዬ እና የሰው ልጅ ጨካኝ አይደለም ሩሩ አዛኝ ይቅርባይ ነው እንደው ዝም ብለን ህብረተሰብ ያያየን ስለሆነ አንዴ ኳሽው በቃ ካፈርኩ አይቀር በሚል በድፍን በጨለምተኝነት መሄድ አይጠበቅም ከወጣት ህገልቦናውን ከተከተለ መስማት መወያየት መልስ መስጠት መረዳት ማስረዳት የሚችል አቅምን ማዳበር ወጣት ይጠበቅበታል ለወደፊት ሂደቱም ይጠቅማል ልጆቼን እና ባለቤቴን ግዜ ሳልሰጣቸው በቃ ችለውኝ ያሉት በጣም ማመስገን ወዳለሁኝ የፈንድቃን ክሩ በጣም በቃ በጣም ማመስገን ወዳለሁኝ ምክንያቱም ይገርማሉ በቃ ምላቸውን እሺ ብለው ከኔ ጋር አሜሪካ ዩሮፕ ሄዳሉ እዚህ ደግሞ ሲመጡ ሽንት ቤት ያጸዳሉ በርበሬ ቀነጥሳሉ እንደገና ሲወዛወዙ ሲሰሩ ደግሞ ሰው 100 ብር ከፍሎ የሚገባው እነሱ ላይ ነው እና በደንብ በቃ እንዲ ገብቷቸው ሰው መሆናቸውን የተረዱበት መንገድ ህልሜን በሰፊው ወደፊት ርቆ እንዲሄድ ተስፋ የሰጡኝ ስለሆኑ በጣም አመሰግናቸዋለሁ አመሰግናለሁ አክብረህናልና ፈጣሪ አክብረልን መልካም ጊዜ ከፈንድቃ ጋር አይዱማ በተዋወቃችሁ አይዱማ እቶ ገለር ጋር አይዱማ በተዋወቃችሁ አይዱማ ሰላም አለይኩም አይዱማ ሰላም አለይኩም ተመልሰን ተገናኝተናል ተመልካቾቻችን አሁንም ቆይታችሁን ከኛ ቴሌቪዥን ጋር ስላደረጋችሁ ከልብ እናመሰግናለን ወደ ቀጣይ ፕሮግራማችን ስናልፍ እንግዲህ ጠቃሚ የሚሆኑ መረጃዎችን ወደ እናንተ እናደርስበት ሰዓት ላይ ደርሰናል እሱን ተከታትለን እንመለሳለን ብዙዎቻችን የህይወት መስመሮቻችን ለማስተካከል የምንሰማራበት የሥራ መስክ ለመምረጥና ሌሎች በህይወታችን ትልልቅ የምንላቸውን ውሳኔዎች ለማሳለፍ ስንቸገር እንመለከታለን። በተለይ ደግሞ ነገሮች ላይ ለመወሰን ተቸግረን ቀናት፣ ሳምንታት፣ ወራት አልፎ ተርፎም አመታት ሲነግዱ መመልከት የጌራሳችን ሀቅ መሆኑ አያጠራጥርም። ምንም እንኳን በአንድ ነገር ላይ ውሳኔ ማሳለፍ ቀላል ባይሆንም አብዛኛውን ጊዜ ውሳኔዎች የሚጋሯቸው ተመሳሳይ ነጥቦች ይኖራሉ። ታዲያ ነገሮች ላይ ከመወሰናችን በፊት ልናደርጋቸው የሚገቡ ነገሮች እንዳሉ ባለሙያዎች ይተነብያሉ። የመጀመሪያው የውሳኔያችን ግብ ማስቀመጥ ነው። አንድን ውሳኔ ከመወሰናችን በፊት የውሳኔያችን ግብ ማስቀመጥ ይኖርብናል። በዘርፉ የጠኑ ባለሙያዎች እንደ ምሳሌ አድርገው ከሚያስቀምጡት መካከል አንዱን እንምዘዝ። እንበልና እርሶ የሚሰማሩበትን የሙያ ዘርፍ ይወስኑ ዘንድ ተቸግረዋል። ይህኔ ቅድሚያ የሥራ መስኩን ለምን እንደሚመርጡት ያስቡት። በስራው ምን ለማድረግ እንዳሰቡም ይለዩ። ከግቦት እስኪደርሱ ድረስ ሊገጥሙት የሚችሉን ማንኛውም አይነት ፈተና መሻገር እንዲችሉ ይረዳውታል። እንደ ባለሙያዎቹ ከሆነ ግብን መረዳት ውሳኔን ለማሳለፍ እጅግ ጠቃሚ ነገር ነው። ሁለተኛው በጥሞና ነገሩን ማዳመጥ ይኖርብናል። በቅድሚያ ረጋ ብለን በአእምሮአችን ነገሮችን ሳንቸኩል በጥንቃቄ ልናጤነው ይገባል። ማንኛውም አይነት ውሳኔ አስፈላጊው ጥንቃቄና ጥረት ካልተደረገለት ወሳኙን ጉዳት ላይ እንደሚጥል እሙን ነው። ውሳኔ ከማድረጋችን በፊት የመጀመሪያው እርምጃ አእምሮአችንን የምናሳርፍበት ቦታ ለማግኘት በቅድሚያ ከራሳችን ጋር መወያየት ወይም አእምሮአችንን በጥሞና ነገሩን የሚያንሰላስልበት ጊዜ ያስፈልጋል። ሶስተኛው መረጃዎችን በጥልቀት መፈተሽ ኖርብናል። ከእለት ተእለት በሚኖረን እንቅስቃሴ ውስጥ የተለያዩ መረጃዎችን እንዲሁም የቅርብ ጓደኞቻችን ልናገኝ እንችላለን። በዚህ በሚኖረን መስተጋብርም መረጃዎችን ከተለያዩ ምንጮች እናገኛለን። የተነገረንን መረጃ ሙሉ ለሙሉ በመቀበል ለውሳኔ ችኩልነት እንጣደፋለን። ለዚህም መረጃዎችን እንዲሁም ውሳኔዎችን በእርጋታ መቃኘት ኖርብናል።
አራተኛው አማራጮችን ማስቀመጥ ነው። ግራ ቀኙን ካየን ውሳኔዎችን ከጸደቅን በኋላ ያጋጠሙን የሚችሉትን ነገሮችን ነቅሰን ማውጣት ይኖርብናል። አለም ደግሞ ያሰብነው ባይሳካ ማድረግ ያለብን ነገሮች ማሰብና አማራጮችን መፈለግ ያስፈልጋል። አምስተኛው ቁርጠኝነት። ውሳኔያችንን ከወሰነን በኋላ የወሰነው ውሳኔ ስህተት ሆኖ ካላገኘነው በስተቀር በውሳኔያችን ጸንተን መቆም ይኖርብናል። ውሳኔያችንን በስራ ላይ ለማዋል ቁርጠኝነት ያስፈልገናል። ነገር ግን በወሰነው ውሳኔ ላይ የምንወላውል ከሆነ አላማችንን መምታት አንችልም። ስድስተኛው ወሳኝ መሆን። ቁርጠን የተነሳንበትን በስራ ለመተርጎም መወሰን ይኖርብናል። ይህም ማለት ከውሳኔያችን ወደ ኋላ መመለስ ያስፈልገንም ማለት ነው። አንዳንድ ሰዎች ወሳኝ የሆነ ባህሪ ስለሌላቸው ጊዜያቸውን ስለ ነገሩ በማሰብ ብቻ ያጠፋሉ። ማንሰላሰሉ አስፈላጊ እንደሆነ ሁሉ ቆራጥ ወሳኝ መሆንም ያስፈልጋል። ሰባተኛው በውሳኔ መጽናት። ካሉን አማራጭ መካከል መርጠን ከወሰነው በውሳኔያችን መጽናት ያስፈልገናል። ከእኛ በእድሜ ይሁን በአስተሳሰብ ከፍ ካሉ ሰዎች ምክር መጠየቅ አሊያም ደግሞ የህይወት ልምድ መጠየቅ እጅግ አስፈላጊ ነው። ስምንተኛውና የመጨረሻው የውሳኔያችን ውጤት መለየት ነው። ይህን ሁሉ አውጥተን አውረደን የወሰነው ውሳኔ ያስከተለውን ውጤት መለየት ይኖርብናል። የውሳኔው ውጤት ምን ያህል ፍሬያማ ሆኗል ወይስ የሚለውን በጥልቀት መፈተሽ አለብን ይላል ጥናቱ። ይህም ለቀጣይ ውሳኔያችን ያግዘናል። ሰናይ ጊዜ። ተመልሰን ተገናኝተናል ተመልካቾቻችን። አሁንም ቆይታችሁን ከኛ ቴሌቪዥን ጋር ስላደረጋችሁ ከልብ እናመሰግናለን። ለሚኖራችሁ ሐሳብ አስተያየት ከስር በመትመለከቱት ስልክ መስመሮቻችን ልታደርሱን ትችላላችሁ። ወደ ቀጣይ ፕሮግራም ስናልፍ እንግዲህ ባሳለፍነው ሳምንት ከመንትዮቹ ዶክተሮች ጋር አንድ ቆይታ አድርገን ነበር። ክፍል 2 ዛሬ ይቀጥላል። መልካም ቆይታ። እኛ ወደ ሳይንሱ ነበርን እና ባዮሎጂን በጣም እንወዳለን ሁለታችንም እና ልጅም ሆነን ደግሞ ሐኪም የመሆን ህልሙም ስለነበረን ሞር ወደ ሳይንሱ ነበር ምናዘነብለው። ያ ፕሮፌሽናልም አሁንኛ ሌላውን ነገር ብንልም የፎቶንም የወዘዋዜንም ፋሽንም ስንል እሱ እንደ አንድ ሆቢ እንጂ እንደ ፕሮፌሽን አይደለም። ፕሮፌሽናችን ላብራቶሪም ላይ ባለሙያነን እንደዚሁም ደግሞ ህክምና ላይም ስላለን የተያያዙ ስለሆኑ እዛ ላይ ነው ሞር እየሰራን ያለ ነውም የመጣ ነው። የታመምኩት የነበረው እኔ ነበርኩኝ። የህክምና ትምህርት መጨረሻ ላይ ኳሊፊኬሽን የሚባል ኤግዛም አለ እና ዋናው ፈተና ነው። እዛ ፈተና አካባቢ ሲደርስ ነበር የታመምኩት። እንደምንም አንድ ፈተና ተፈተንኩኝ አይደል? ተፈትኜ የሚቀጥለው ፈተና አልቻልኩም። ከዛ ያው አስተማሪዎችን ጥሩ አስተማሪዎች ስለነበሩ ዲኑም በጣም መልካም ሰው ስለነበሩ ፈቀዱልኝ። ያው ለህክምና ውጭ ሄድ ነበረብኝ፣ ሄድኩኝ። እዚህ የቀረችው እሷ ነበረች። ፈታኝ ጊዜ ነበር ለኔ። አንደኛ እሷን በጣም ስለታመመች የእሷም ደህንነት ያስጨንቀኝ ነበር። ሁለተኛ በዋና ፈተናችን ኳሊፊኬሽን የምንለው ፈተና ላይ ስለነበረ የእሷም አለመኖር የተወሰነ መንገድ እኔን ጎድቶኛል። ያ ብዙ ጊዜ ስናነብም አንድ ላይ ነው፣ አብሮነታችን ደግሞ ለመጀመሪያ ጊዜ መለያየቱ ያያ ካለው ወቅታዊ እንትና ጋር በጣም ከብዶ ነበር እና ለዛም አንድ ፈተና መፈተን ሞከር፣ ከዛ በኋላ አልቻልኩም ነበር። ይህን ተረድተውልኝ የአስተማሪዎቻችን በሰዓቱ ስለኛም ያለንን ደግሞ ፐርፎርማንስ ስለሚያውቁት በዚህ ሁኔታ ከምትፈተኝ ጠብቂያታለኝ። በዚህ አጋጣሚ እነሱን ማመስገን ፈልጋለሁኝ። እሷ ስመጣ ጠበኳት እና ሁለታችን ተፈተንን። ከባድ ነበር ለእሷም። እኔ እዛ ሆኜ አስባለሁ ሳትፈተን ስትቀር ይጨንቀኛል። እንደውም አብረን ብሄድን ነበር ያልኩት፣ ይሄን ሁሉ ነገር ከምናሳልፍ ለየብቻ ሆነን አብረን ብንሄድ ኖሮ ጥሩ ነበር። እግዚአብሔር ይመስገን ሁሉም ነገር በሰላም አልፎ ተፈትነን አልፏል ሁሉም ነገር። እሺ፣ ምንድነው? ተመሳሳይ ፍላጎት ነው ያለን፣ ኢንተረስታችን ተመሳሳይ ነው፣ የእውቀት ደረጃችንም ተመሳሳይ ስለሆነ ወደ ህክምና ዝንባሌያችንም ከበፊት ከልጅነት የመጣ ነው። ሳይንሱ ላይም እንደዛው ቅድም እንደነገርኩሽ የምናተኮረው ሳይንስ ላይ ስለነበረ የላብራቶሪ መጀመሪያ ትምህርት የገባ ነው ሐዋሳ ዩኒቨርሲቲ ነበር። በዛን ሰዓት የሞላነው አንድ አይነት ነገር ነው። ምንም አይነት ነገር እኛ ከመሙላት ውጭ ያስቸገርነው አካል እንኳን አልነበረም። የፈጣሪ ስራ ሆኖ አንድ አይነት ፕሮፌሽን የመረጥነው ደረሰን እና እዛ ገብተን ተማርን። አንድ አይነት ዩኒቨርሲቲ፣ አንድ አይነት ትምህርት፣ አንድ ዶርማችን ራሱ ለአይነታችን ነበረ። አንድ ላይ ጨረስን ማለት ሳናመለክት ነው። እንደዚህ በስም በአልፋቤት ሲጻፍ በእሷ ጀሩሳሌም ናት፣ ጄ በእኔ ደግሞ ቃል ኪዳን በኬ ስለሆነ ጄ ኬ ስለነበር አንድ ክፍል ደረሰን። እዛው ላይ እናታችሁን ተምረን ጨረስን።
ከቲንስ ክሊኒክ በፊት ከተመረቀን እንደወጣ ወደ ተወልድ ከተማችን ሻሸመኔ ነው የተመደብነው። እዛ ሄድን፣ እዛ የተወሰነ ጊዜ ሰራን። እዛ በመሆኑ ደስተኛ የነበርንበት አንደኛ ተወልደን ያደግንበት ሀገር ነው፣ የራሳችን ሀገር ነው። ማገልገሉን ደግሞ ስለምንፈልገው በጣም ደስተኛ ነበርን። ከዛ ከሰራን በኋላ ነው ወደ አዲስ አበባ መጣንና ቲንስ ክሊኒክ ነው የከፈትነው። ቲንስ ክሊኒክ አሁን 3ኛ ዓመቱን መስከረም ላይ ይይዛል። ሀሳቡ የመጣልን ምንድን ነው? ያው ሕክምና ማለት ማህበረሰብን ማገልገል፣ ማህበረሰብን መርዳት ነው። ስለዚህ ማህበረሰብን ከመርዳት ደግሞ ውስጥ አንዱ የሕክምና ተቋማትን ማስፋፋት ማዳረስ ነው። ስለዚህ ራሳችንን ጠቅመን ሕክምና ደግሞ የቡድን ስራ እንደመሆኑ መጠን ብዙ ሰዎች ከአንቺ ጋር ብዙ የጤና ባለሙያዎች አብረው እንዲሰሩ ስለሚችሉ ለእነሱም የስራ እድል መክፈት በዛውም ደግሞ የጤና ሴክተሩን ማስፋት እና አገልግሎትን ለማስፋት ማህበረሰብን ማገልገል ነው። ለዛ ያንን ነገር ያመጣንበት ዋናው ምክንያት ምንድን ነው? ማህበረሰብን ለማገልገል ራሳችንን ጠቅመን ሌሎችንም ለመጥቀም በዛ ምክንያት ነው። ያ ትዊንስ የተባለ ደግሞ እንደምታዩት መንታ ስለሆነ ለዛ ነው። ትዊንስ ክሊኒክ አጠቃላይ የህፃናቶች እና የአዋቂዎች ህክምና አገልግሎት ይሰጣል። የራሳት አገልግሎት ነው የሚሰጠው። ድንገተኛ አገልግሎት ይሰጣል። አልትራሳውንድ አገልግሎትም አለን። 24 ሰዓት ላብራቶሪ ምርመራም አለ። የስነ ተዋልዶ አገልግሎት ይሰጣል። ማንኛውም የስነ ተዋልዶ አገልግሎት እኛ ጋር መሰጠት ይቻላል። የቤተሰብ ምጣኔ አገልግሎትም አለ። ያው አድራሻችንም እንደምታውቁት ቦሌ ቡልቡላ ነው፣ ማርያም ማጾሪያ ይገኛል። ይህን ክሊኒክ ስንከፍት እንደነገርሽ ቤተሰቦቻችን ሁሌም ከኛ ጎን ናቸው እና ይህንን ሀሳብ ስናመጣም የተቃወመን ሰው አልነበረም። ግን ምንድን ያደረጉት ሁሉን ነገር በራሳችን እንድንወጣው እንደዚህ አይዲያ ሼር ታደርጊያለሽ እንጂ መቶ እጁን የከተተ ሰው አልነበረም። በራሳችን እንድንማር በራሳችን እንድናቅ ስለፈለጉ ሁለታችን ነን። ይህን ኦፊስ ስንገባ፣ ጉዳይ ስናስፈጽም፣ ቤት ስንፈልግ ሁሉን ነገር በራሳችን ነው። ግን ፋይናንሻሊም በአይዲያም ቤተሰብ አለ ይረዳን። በተለይ ደግሞ ታላቅ ወንድማችን በጣም ረድቶናል በዚህ ጉዳይ ላይ። እናታችንም እህቶቻችን ሁሉም ረድተውናል። ያው ዋናው ሂደቱን እኛ እንድንላመድ ተግዳሮቶችን እኛ መወጣት እንድንችል ስለሚፈልጉ፣ ሌላው ግን ያው ከትምህርት እንደወጣን ይህንን በራሳችን መቋቋም ብንል ስለማንችል ፋይናንሻሊ ግን ሰፖርት በአይዲያም ሰፖርት ያደረጉ ሕክምና ሙያ ላይ አብረን ነው ተምረን ተመርቀን የጨረስነው። አንድ ላይ ደግሞ ተመድበን ሻሸመኔም ሆስፒታል የመንግስት ሆስፒታል ስናገለግል ነበር። ይህን አይዲያ እንክፈት ስንልም ደግሞ ያው አንድ ላይ ሀሳቡን አመጣን። ከከፈትን ደግሞ ያቀሪ ግላችን የራሳችንን ክሊኒክ ለምን አንድ ላይ አንሰራም የሚል ሀሳብ ደግሞ ያው አንድ ላይ መስራቱ በጣም ጠቅሞናል። አንደኛ ያው ሁለት ስትሆኝ መቼም ከአንድ ብርቱ ሁለት መድኃኒቱ እንደሚባለው ሁለት ስትሆኝ ሞት ትጠነክሪያለሽ። እሷ የማታውቀውን እኔ ላቅ እችላለሁ፣ እኔ የማላውቀውን እሷ ልታውቅ ትችላለች። ታካሚ ሁለት ሰው ነው የምናየው እና ብዙ ሰው ካልበዛብን በስተቀር ታካሚ ብዙ ካልበዛ ለሁለት ነው አንድ ታካሚ የምናየው እና ያ ደግሞ ብዙ ጊዜ የተለመደ ነገር አይደለም። ያንን ይወዱታል፣ ይፈልጉታል እንደዛ የምታከሙን። ምክንያቱም አንድ ሐኪም ለአንድ ሰው ሳይሆን ሁለት ሐኪም ለአንድ ሰው ነው የሚያየው እና ያንን ለእነሱም ደስ ብሏቸው በደንብ ሳባችንን ወስደን ነው የምናያቸው የምመረመራቸው እና ለእነሱም ጥቅም አለው ለእኛም ደስታ አለው። አይ አስገዳጅ ሁኔታ ካለ እና መለያየት ካለብን የግድ ሳንለያይ የምንለው ነገር የለም። ግን ሁኔታዎች ከተመቻቹልን እና አብረን የምንቀጥልበት አጋጣሚ ካለ በዛው እንጠቀማለን። ግን የግድ አስመስገድር ነገር ከሆነ አንለያይም ብለን የምንቀርበት ነገር የለም። አሁንም ስንልሽ ቅድም አሁን ታካሚ ለሁለት እናያለን ስንልሽ ፔሸንት ፍሎ በጣም ካለ ለየብቻ የምናይበት ሁኔታዎች አሉ። ግን ያን ያህል ካልሆነ ግን የማይሆንበት ሰዓት ላይ ለሁለት የምናያቸዋለን። የግድ ሁሌ አንድ ላይ እንሆናለን ማለት አይደለም። ሁለት የምርመራ ክፍሎችም ስላሉ አንዳችን አንዳችን ክፍል ሆነን እንመረምራለን። ግን ብዙም ደግሞ ፔሸንት ፍሎ ከሌለ ሁለት መሆኑን አንደኛ እኛም ያስደስተናል፣ ለታካሚውም ደስታ ስናይ፣ ሁለተኛ ታካሚውም ደስ ይለዋል። ግን ይሄ ማለት የግድ ሁሌ አንድ ሰው ሲመጣ ለሁለት እናያለን ማለት አይደለም። ትዊንስ ክሊኒክ ምን አይነት ችግሮችን እየቀረፈ ይገኛል? እኛ በገባንበት ወቅት የዛሬ 3 ዓመት ትንሽ መንገዱም አስቸጋሪ ነበረ እና ጥናትም አድርገን ነው የገባነው። ዝም ብለን አይደለም እዚህ ክሊኒኩን ስንከፍት ብዙዎቹን ነዋሪዎች በምንጠይቅበት ሰዓት በተለይ 24 ሰዓት የሕክምና አገልግሎት እንደሚቸገሩ፣ ድንገተኛ ነገር ሲያጋጥማቸው ወደ ቦሌ እንደሚሄዱ፣ ያ ሁሉም ሊሆኑ ይችላሉ፣ ግን እኛ በሰዓቱ የተረዳናቸውን ሰዎች ስንጠይቃቸው
እንደዚህ አይነት ነገር እዚ ሱፐርማርኬትና ክሊኒክ ነው የምንቸገረው ነበር ያሉና እኛ ደግሞ ታርጌት አድርገን የመጣነው ክሊኒኩን ለመክፈት ስለነበረ በቃ የማህበረሰቡን ችግር ቢያንስ በተወሰነ መልኩ መቅረፍ ብንችል የሚል ሐሳብ እንስላለ በዛ ምክንያት እንብላለን። እዚ ላይ ለመጨመር ያህል ማለት ነው አሁን 24 ሰዓት ስለምንሰራ ለሊት ማንኛውም ድንገተኛ ነገር ቢገጥማቸው ቢመጡ ሁሌም አለን። ያ አንድ ችግር መቅረፍ ነው። ሁለተኛ ሴት ብቻ ሴት ሐኪሞች ያፈልገው ይመጡስ ታካሚዎች አሉ። ለምሳሌ ሙስሊሞች ብዙ ጊዜ ሴት ቢያከማቸው ደስ ይላቸዋል እና እኛን ፍለጋ ይመጡ አሉና ሲመጡ ደግሞ እኛም ስላለን ያንንም ቀርፈናል ብለን እናስባለን። በሴት ሐኪም ብቻ መተን የሚፈልጉ ሰዎች ይኖራሉ። ለዛ ደግሞ እሱም አንድ አንዳንዴ የሴት ደግሞ ጉዳይ የሆነ ነገር ለማማከር ሲመጡ በጣም ኮምፈርተብል ሆኖ ለማናገር ሴት ሐኪም ብለው ይመጡ ይኖራሉ። የዛን ሰዓት በቃ ከኛ ጋር በነፃነት እንደ ተማማቾች ሆነን እናወራና ያን ነገር ደግሞ ከነሱም ስንሰማው ደስ ይለናል። ያንንም በተወሰነ መልኩ እንትን አርገናል ብለን እናስባለን። ያው እኛ የስኬት መጀመሪያ እንጂ መደምደሚያ ደርሰናል ብለን አናምንም። ስኬት ደግሞ እንደየሰው ይለያያል ትርጉሙ ማለት ነው። ስለ ስኬት ራሱ ባለቤቱ ቢያወራው ነው የሚሻለው። አንድ ሰው ስኬታማ ነው ብሎ ከመጠቆምና ለዛ ሰው ዲፋይን ከማድረግ ራሱ ሰው ስኬቱ ላይ ሲደርስ ይታወቀዋል። ስለዚህ ለእኛ ስኬት ማለት ምንድን ነው? አንድ ላለምነው አላማ ላሰብሽው ሀሳብ ከግብ ስታደርሺ ስኬት የደረሽ ማለት ነው። ግን እዛ መድረስ ብቻ አይደለም። ከደረስሽበት በኋላ ያለሽበትን ቦታ ታከብሪዋለሽ፣ ትወጂዋለሽ። ደርሰሽ እስካንቺ አልፎ ለወገን፣ ለዘመድ፣ ለማህበረሰብ፣ ለሀገር ይጠቅማል። ጠቀሜታውንም ማሰብ አለብን። ብዙ ሰው አንቺ ዝነኛ ነሽ፣ አንቺ ስኬታማ ነሽ ቢልሽ ያ ነገር ስሜትሽ ውስጥሽ ካልገባ እስቲል ለአንቺ የሆነ የቀረ ፊሊንግ አለ ማለት ነው። ስለዚህ ያ ለአንቺ ቫሊዩ ሊሰጥሽ አይገባም። ለካ አሁንም አልደረስኩም፣ የደረስኩ መስሎኝ ነው እንጂ ለካ አልደረስኩም የሚል ስሜት ካለ ይጠበቅብናል ገና ማለት ነው። እና ስኬት ማለት ደግሞ ምንድነው? ብዙ ተግዳሮቶችን የምታልፊበት ሂደት ነው። በዛ ሂደት ደግሞ ራስሽን ስታጎለብች፣ ብዙ ነገር እየለመድሽ እየጎበች ስትመጪ የራሱ የስኬት ሂደት ነው ስኬት ነው የምንለው። እና አንድ ሰው ደርሳለሁ ብሎ ማሰብ በጀመረበት ሰዓት ስኬታማ ሆኗል። ግን አልደርስም፣ እኔ ሰነፍ ነኝ፣ እኔ አቅም የለኝም፣ እኔ እንደዚህ አይደለሁም ብለን ራሳችንን ገና ሀሳባችንን ደካማ ስናደርገው ከዛ ይጀምራል ምንድን ነው መክሸፍ ወይም ደግሞ ፌል ማድረግ መውደቅ። ስለዚህ ሁሌም አንድ ነገር ላይ ስናስብ ከጅማሬው ከሀሳባችን ጀምሮ እናደርገዋለን እንወጠዋለን ብለን ማሰብ አለብን። በተለይ በወጣትነት ጊዜ ብዙ የሚያዘናጋን ነገሮች አሉ። እኛ ችላ የምንልበት ወቅት ነው ወጣትነት። አሁን ጊዜ የሚያልፍ አይመስለንም እና ያ ጊዜ ደግሞ በጣም በምንም አይገኝ በምንም አልመለሰው ጊዜ ነው። እና ብዙ ጊዜ ወጣትነት በብዙ ነገር በጨዋታውም ሊሆን ይችላል በደስታውም ሊሆን ይችላል ብዙ ነገር የሚያታልለን እድሜ ነው። እና የዛን ሰዓት ራሳችንን ቆጥበን በስኬጁል በፕሮግራም ነገሮቻችንን ማድረግ መቻል አለብን። ነገሮችን ቅደም ተከተሎቻችንን ማወቅ ፕራዮሪቲያችንን ማወቅ ያስፈልጋል። በወጣትነት እድሜ መድረስ ያለ ማለት አይደርስም ብለን የምናስበውን ነገር ተሳስተን ቶሎ ብለን እዛ ነገር ላይ እንቸኩልና ዋና ቤዚክ ነገራችን እንዲያመልጠን እናደርጋለን። ካይመለጠን በኋላ ግን እንመለሰው ብንል አይመለስም። ስለዚህ ነገሮቻችንን ሁሌ ስናደርግ ቅደም ተከተሎችን ማወቅ፣ አስቀድመን ማድረግ ያለብን የትኛውን ነገር ነው ቅድሚያ መስጠት ያለብን የሚለውን ነገር ማሰብ መቻል አለብን። ከዛ ውጭ ደግሞ ሁሌም ቢሆን ቅድም እንደተናገርኩት ሰው አንድ ቦታ ለመድረስ መሰረት ያስፈልገዋል። መሰረቱን አስተካክሎ መጀመር አለበት እና አንድ ነገር ለመሞከር መፍራት፣ ፍራቻ መጥፎ ነገር ነው። ስንሞክር ነው የምንማረው፣ ስንሞክር ነው የምንሳሳተው። ስህተትን ፈርተን ስንተው ምንም ነገር ልንለምድ አንችልም። ስንሳሳት ነው ይበልጥ ለሌላ ጊዜ ሞር ብልጥ ያደርገናል፣ ሞር ደግሞ ጎበዝ ያደርገናል። እና ስህተትን አንፍራ፣ ሪስክ መውሰድን አንፍራ። ውሳኔዎች ላይ ደግሞ በጣም ወሳኝ መሆን አለብን። ብዙ ሰው ምናወላውል ከሆነ ከሁለቱም አንሆንም፣ መሀል ላይ ነው የምንቀረው። እና ወስንን ከዛን ከተሳሳት እንሳሳት፣ ካበላሸን እናበላሽ፣ ስናበላሽ አንደግመውም። ስለዚህ ሰው ስኬታማ ለመሆን ብዙ ነገሮችን አልፎ ነው ስኬታማ የሚሆነው። አልጋ በአልጋ ሆኖ ስኬት ላይ መድረስ አይቻልም። ያንን ደግሞ ተፈርቶ ደግሞ ሳንሞክር መቀመጥ የለብንም። ስለዚህ ለወጣቶች የምመክረው ነገር ሁሌም ለሀሳባችሁ ጽኑ ሆናችሁ ተግዳሮትን ሳትፈሩ ሪስክን ሳትፈሩ ሞክሩ ብዬ መምከር ፈልጋለሁ። በመንታነታችን የገጠመን ችግር የለም። ብዙ ጊዜ አንድ ላይ ስለምንሆን አንዳንድ ጊዜ አሁን ተለያይተሽ ስትሆኝ የተለያየ ጓደኛ ሲኖርሽ ወይ በእሷ ጥፋት እኔ አንድ ነገር ልሆን እችላለሁ። ግን እኛ በዛ በመንታነታችን የገጠመን ችግር የለም። በመንታ ዙሪያ ብትጠይቂኝ መንትዮች አሉ ለእኛ አርአያ የሆኑ የእነሱን የደረሱበትን አይተን እኛ ስለምንድን ነው ማንችለው እዛ መድረስ የሚለውን ነገር እንድናስብ ያደረጉን ሁለት ኤርትራውያኖች መንታዎች አሉ።
መስማት የተሳናቸው ናቸውና አሁን ያሉት ለንደን ነው። በሰባት አመታቸው ለንደን ሄደው አሁን ታዋቂ ሞዴል ሆነዋልና ሴቶች ሆነው ጥቁር ሆነው መስማት ተስኗቸው ዛሬም ፈልጉ በውሃ ደርሰው እየሰሩ ታዋቂ ሞዴል ሆነው ይሰራሉና እነሱን ስናይ በጣም ትልቅ እንትን የተሰማን ምክንያቱም ለኛ ትምህርት ሆነውናል። ሁሉንም ነገር አልጋ ባልጋ ሆኖ አይደለም ዛይ ደረሱት። አንደኛ ጥቁር በመሆናቸውም አንድ ነገር ይኖርባቸዋል፣ ግን ያንን ሁሉ ፈተና አልፈው ዛሬ የሚፈልጉበት ደረጃ ደርሰዋል። ሌላኛው ደግሞ ሌሎቹም አሉ፣ ጥቁር አሜሪካዊ ናቸው፣ ዶክተሮች ናቸው፣ የማህፀን ስፔሻሊስቶች ናቸው። ሁለቱም መንትዮች ናቸው፣ አንድ አይነት ፊልድ ላይ ነው የሚሰሩት። ጃሚል እና ኢድሪስ አብዱራህማን ይባላሉ፣ ዶክተሮች ናቸው። እነሱም ያው ጥቁር አሜሪካዊ እንደመሆናቸው መጠን በአሜሪካ ደረጃ ታዋቂ ዶክተሮች ናቸው። የሀገው ቲቪ ሾ አላቸው። ከነሱ መማር የምንችለው ምንድን ነው? የከለር ነገር ማለት ያው ጥቁር መሆን እንኳን ሳይገድባቸው ይፈልጉበት አላማቸው ላይ ደርሰው ዛሬ ታዋቂ ሐኪሞች ሆነው ማህበረሰብንም ያገለግላሉ። ቲቪ ሾውም ኖሯቸው በዛ ሾው ደግሞ ብዙ ነገር ማስተማር ይችላሉ። እነሱም ለኛ ትልቅ አርአያዎች ናቸው እና በአጋጣሚ ከእነሱ ጋርም ኮንታክት አለን። ያው ኢንስታግራም ላይ እንጻጻፋለን። ከእነሱ ጥሩ ተለምዶና ተሞክሮ እንወስዳለን እና ብዙ ጊዜ ትራቭል ያደርጋሉ ብዙ ሀገር ላይ አፍሪካ ውስጥ ምናምን እና አንድም ቀን እኛ ጋር መጥተው ቪዚት እንደሚያደርጉን ያው ቃል ገብተዋል። አንድ ቀን ይመጣሉ ብለን እኛም ተስፋ እናደርጋለን። እዚህ ላይ ለመጨመር ያህል ይሄ ከመንትዮች ነው ግን ዛሬ እዚህ እንድንደርስም አርአያ ብለን የምናስበው ቤተሰቦቻችንም ናቸው። ቤተሰቦቻችን ለእኛ ትልቅ ትምህርት ቤት ናቸው። ምክንያቱም በተለይ ደግሞ አባታችን በህይወት እያለ ባናቀውም እኛ ልጆች እያለን ነው ህይወቱ ያለፈው፣ ግን የእሱን ታሪክ ስንሰማን ያደግ ነው። እናታችን ትነግረናለች። እናታችንም በጣም ጠንካራ ሴት ናት። 10 ልጆችን ማሳደግ ከባድ ነው። ብቻዋን ሆና ሴትም ወንድም እናትም አባትም ሆና ያሳደገችን እና የእሷን ጥንካሬ ከእሷ ተምረናል። ከአባታችን ደግሞ ወድቆ መነሳት ነው። አባታችን ወድቆ ታች ወድቆ መነሳትን ያስተማረን እሱ ነው እና በዋናነት ቤተሰቦቻችን ለኛ ትልቅ ትምህርት ቤቶቻችን ናቸው፣ ትምህርት ቤት ናቸው እና ወንድሞችም እህቶቻችንም እንደዛ ማለት ነው። የመንትዮች አሁን መንታ ሲባል ብዙ ጊዜ አሁን በተለይ አሁን ትንሽ ይሻላል። በፊት ግን መንታ ሲወለድ አንዱ አይተርፍም አንዱ ይሞታል ምናምን የሚባል ነገር አለ እና ያ አመለካከት አለ። እንደውም እኛ በዚህ አጋጣሚ የመንትዮች ማህበርን አቋቁመናል እና የዚህ የመንትዮች ማህበር ማቋቋም ዋና አላማው እንደዚህ አይነት አመለካከትን ለመቅረፍ ነው። ምንድን ነው ይህ አመለካከት? አንዷ አትርፍም። አንዳንድ ቦታ ደግሞ እንዳንዳንድ ሀገር ደግሞ እንደ እርግማን ይቆጠራል እና እርግማን እንዳልሆነ እንደውም ብሌሲንግ እንደሆነ ለማስተማር መንትዮች ደግሞ ማሳደግ ከባድ እንደሆነ እናውቃለን። ቤተሰቦችን መርዳት ዋና አላማያ ነው እና በእኛ ቤተሰብ እንኳን በዚህ አይነት አመለካከት ሳይሆን ስንወለድ እኔ በጣም ቀጫጫ ስለነበርኩ ትንሽም ደካማ ስለነበርኩኝ እናቴ ትፈራ ነበር፣ አታድግም ብላ ታስብ ነበር እና ያ የምትፈራ እሷ መንታ ስለሆኑ ነው ብላ ሳይሆን ትንሽም ኪሎ ወይም ዝቅተኛ ስለነበረ ያን ፈርታ ነበር። ግን እግዚአብሔር ያው ሁሉን ነገር አስተካክሎ እኔም እስካሁን በህይወት አለው እና ያ ነገር አለ። ያው የመንትዮች ማህበር ዋና አላማው ደግሞ ይህንን ነገር ለመቅረፍ ነው። ያው እናታችን እሷ አትርፍም ብላ ጠረኗን ላለመልመድ ብላ ትንሽ ትርቃት ነበረ። ግን ያው በዚህ አጋጣሚ የእሷም ስም የወጣው እናታችን በጣም ጭንቀት ላይ እያለች በተኛችበት ሰዓት በህልሟ አንድ ነጭ የለበሰ ሰው እንደ መልአክ ነው የምትለው አትሞትብሽም፣ ስሟን ቃል ኪዳን በይ ብሏት ነበር እና እናታችንም ሁሌ ያችን ቀን አትረሳም። ከዛ በኋላ ማለት አተርፍ የሚለውን ሀሳብ ተወች እና ትኖርልኛለች ብላ ማሳደግ ጀመረች እና ስለ መንትዮች ማህበር ስለጠቀሰች እሷ የቀረውን ደግሞ አላማችን እንዳወራው ነው። ምንድነው የመንትዮች ማህበር ቅድም ከነገረችሽ ባሻገር ያለው አላማ የመንትዮችን ቀን በሀገር ደረጃ ማክበር እና በዛን ቀን ደግሞ የማንኛውም የመንትያው ማህበር አባሎች የሆኑት የበጎ ስራ እየሰሩ በሙያቸው እንዲሳተፉ ማድረግ ነው። ከዛ ውጭ ደግሞ ተጽዕኖ ለሚፈጥሩ መንትዮች፣ በሀገር ውስጥ ተጽዕኖ ለሚፈጥሩ መንትዮች አመታዊ ዝግጅት እያዘጋጁ እውቅና መስጠት፣ ከዛ ውጭ ደግሞ በየአመቱ የሚደረግ ፌስቲቫል እያደረግን ከሌላ ሀገራት ጋር በቁርኝት በመስራት የቱሪዝምን መስህብ መጨመር ነው። የዩቲዩብ ስራችንን መስራት ከጀመርን ኦልሞስት ወደ 2 ዓመት ይሆነዋል።
ወደዚህ ወደ ዩቲዩብ ለምን ገባን? የገባንበት ምክንያት ምንድነው? ብዙውን ጊዜ ክሊኒክም ሲመጡ እናያለን። በደንብ አብራርቶ የሚናገርላቸው ሰዎች ይፈልጋሉ ታካሚዎች። እና ያንን ስናይ እና የእኛን ደግሞ አገላለጽ ይወዱታል ብዙውን ጊዜ። እና እንደ ቤተሰብ ነው የሚያዩት። እና እስቲ እንደዚህ አይነት ነገር ብዙ ዩቲዩብ ላይ ገብተሽ ብዙ ጊዜ በእንግሊዝኛ ልስማ ብትይ ብዙ ማትረጃቸው ነገሮች ይኖራሉ። እና ሌላ የለም እያልኩኝ አይደለም፣ አሉ ብዙ ስለ ጤና የሚያወሩ። እና እኛም የራሳችንን ፓርት ለምን አንሳተፍም? በትርፍ ጊዜያችን ማይሆን ቦታ ከማሳለፍ ይህንን ትርፍ ጊዜያችንን ለምን የምናውቀውን ነገር በሚዲያ ላይ አድርገን ሰውም እንዲሰማ እናደርግም ብለን በዛ ተነሳስተን ጤናና ጤና ነክ የሆኑ ነገሮችን በተለይ ሰዎችን ምን እንደሚፈልጉ እየጠየቅን በውስጥ መልእክት አለን። ኢንስታግራምን ፌስቡክም አካውንት ስላለን የሰዎችን ጥያቄ በዚህ በዚህ ዙሪያ አቅርቡልን የሚሉትን ጥያቄ እያነሳን የትርፍ ሰዓታችንን ዩቲዩብ ላይ እናሳልፋለን። እና ጥሩ ፊድባክ አለው፣ ጥሩ ምላሽ አለው። እና ብዙ ጊዜ በሀገርሽ ቋንቋ በአማርኛ ስትሰሚው ደስ ይልሻል፣ በደንብ ግልጽ ይሆናል። እና ያንን ነገር ለምን አናረግም በሚል ጀመርን። እና ብዙን ጊዜ ደግሞ ያንን ስናስተምር ሰው ሳይሰለች እና በደንብ ግልጽ ሆኖ እንዲሰማ በማሰብ አንዳንዴ ኢንተርቴን እያደረገ ነገሮችን ማስተማር እናስባለን። አሁን ድርቅ ያለ ነገር ለሰው ከማስተማር በኤግዛምፕል ኤግዛምፕል ማለት በምሳሌ እያደረግን ማሳየትን እንመርጣለን። እና በዚህ አጋጣሚ ያው ቴንስ ክሊኒክ ኢትዮጵያ የተሰኘ የዩቲዩብ ቻናላችን ጤናና ጤና ነክ የሆኑ ርዕሶችን ያቀርባል። ግን ከሱ ባሻገር ደግሞ ትዊንስ ኢንተርቴንመንት የሚል ደግሞ ሌላ ዩቲዩብ ቻናል አለን። ያንን ያደረግንበት ምክንያት ኢንተርቴንመንቱን ደግሞ ትንሽ መሳተፉም ስላለ መለየት ፈልገን ነው። ጤናውን ለብቻ ኢንተርቴንመንቱን ለብቻ አድርገን ትዊንስ ኢንተርቴንመንት ኢትዮጵያ የሚልም ዩቲዩብ ቻናል አለን። ሰውን ኮንፊውዝ ላለማድረግ ነው ዩቲዩብ ሁለት ቻናል ያለን ከፋፍለን ያደረግ ነው። በአንዱ ላይ ትዊንስ ክሊኒክ ኢትዮጵያ በሚለው ስለ ጤናና ጤና ነክ የሆኑ ጉዳዮችን ትምህርታዊ በሆነ መልኩ እናቀርባለን። ኢንተርቴንመንቱ ላይ ደግሞ ትዊንስ ኢትዮጵያ ትዊንስ ኢንተርቴንመንት ኢትዮጵያ በሚል ደግሞ ኢንተርቴንመንቱን እናደርጋለን። እና በሁለቱም በትርፍ ጊዜያችን ነው ይህንን አሁን ስራችንን በማይሻማበት መልኩ እያደረግን ትርፍ ጊዜያችንን የተጠቀምን እናደርጋለን። እና በዚህ አጋጣሚ ብዙዎች ላያውቁ ይችላሉ፣ አሁን ዩቲዩብ ቻናል መኖራችንን በራሳችን ሶሻል ሚዲያ ላይ ነው የምንለቀው። እና በዚህ አጋጣሚ ስለ ጤናና ጤና ነክ የሆኑ ርዕሶችን መስማት ለሚፈልጉ ትዊንስ ክሊኒክ ኢትዮጵያ የተሰኘውን ዩቲዩብ ቻናላችን ሰብስክራይብ እና ሼር እያደረጉ ቢያዳረሱ ለሁሉም ይጠቅማል ብዬ አስባለሁ። ያው ሴት ሆኖ እዚህ ደረጃ መድረስ ማለት ሁላችንም ሀሳብና አቋም ካለን አላማ ካለን ያንን ያህል ብዙ ነገር ይዘናል ብለን አናስብም። ግን ያው እንደ ሴት ሲባል ብዙ ጊዜ አደርስም፣ ሴት ደካማ ናት፣ ወይ ደግሞ በተለይ ወጣትነት ሰዓት ላይ ሴት ብዙ ነገር ወደኋላ ይጎታታል የሚባል ነገርም አለ እና እኛ በዛ አናምንም። ማለት በዛ አናምንም ስል አንድ ሰው ህልምና አላማ ካለው ለዛ ነገር ደግሞ ቆራጥ ከሆነ ራሱን ካሳመነ ቅድም እንደተናገርኩት ምንም ነገር ሊይዘን አይችልም። ዋናው አስተሳሰባችን ላይ ያለ ነው። እኛ ሴት ስንሆን አንደርስም ብለን የምናስብ ከሆነ አንደርስም። ወንድም ብንሆንም አንደርስም ካልኩ አልደርስም ነው። ሴትም ወንድም ስለሆንኩ አይደለም፣ አስተሳሰቤ ነው። ስለዚህ ሁሌም ስኬታችንም ሆነ ውድቀታችንም ከጭንቅላታችን ከአስተሳሰባችን ይጀምራል። ለዛ ማንነታችን አያያዘን ምንነታችን አያያዘን ነው የምለው። ዋናው ራሳችንን እናሳምን፣ እንወስን፣ እናድርግ፣ አንፍራ። ያው አንዳንድ የጀመርናቸው ነገሮች አሉ ከክሊኒኩ ጎን ለጎን ማለት ነው። ከዚህ በፊትም የተናገርነው ፕሮጀክት አለ፣ ግን አሁን በአንዳንድ ነገሮች ትንሽ ወደኋላ መጎተት ነገር አለው። ግን ያ እንዳለ ነው፣ ፕላን ውስጥም ያለ ነገር ነው። ሌላ ደግሞ አንድ የጀመርነው ነገር አለ፣ እሱን በተግባር ብናሳይ ነው ደስ የሚለን ከምንናገረው። ያው ያልቅ ስለሆነ ሲያልቅ በተግባር እናሳያ። ሂደት ላይ ነው ያለው። ያው ሁሉም ነገር አልጋ በአልጋ አይደለም። ችግሮች ሁሌም ያጋጥሙሻል፣ ግን እንደ ራስሽ ነው የምትወጪው። እንዳመጣጡ ከተወጣሽው የማያልፍ ነገር የለም፣ ያልፋል። እና ማንኛውንም ነገር ሲመጣ እንደ ክብደቱ ከተቀበልሽው እና ከተወጣሽ ያልፋል። እና የዛሬኛ ስንደርስ ሁሉም ነገር ተሟልቶልን አይደለም። ብዙ ነገር በየቢሮ ስትገቢ የሚያጋጥምሽ ነገር አለ፣ ፋይናንሻሊም እንደዛው። በሁሉም ነገር ሁሌ አንድ ነገር ይኖርሻል፣ ግን ያንን ነገር እንዳመጣጡ መቀበል እና ማሳለፍ ነው። እና ይሄ ነው ብለን ባንናገርም፣ ግን በየሂደታችን ሁሌም ውጣ ውረድ ይኖራል እና ያንን እንዳመጣጡ ተቀብለን ስለምናሳልፈው እናልፋለን። ሁለት መሆናችን ደግሞ የሚጠቅመን አንዱም እሱ ነው። እንረዳዳለን፣ ቤተሰብም እንደዛ ከጎናችን አለ እና
ያው እንደንተው ነው ምን የምንቀበለው እንዳመጣጡ ነው የምንቀበለው ምክንያቱም ችግር የለም አንልም ምክንያቱም ሁሉም ሰው ጋር ችግር አለ እና የደረሰ ሰው ችግር የለበትም ብለሽ መታሰብ ይሰው ላይ እንኳን ሁሌም ችግር አለ ግን ያንን ችግር በመመርኩ ፈታለው እንዴት ነው ሶሉሽን መፈለግ ነው መፍትሄ መፈለግ ነው ችግር አለ ብሎ መቀመስ ሳይሆን ለዛ ችግር ቶሎ ብሎ መፍትሄ መፈለግ እና ከትምህርት ጀምሮ ከዩኒቨርሲቲ ጀምሮ ኮሌጅ ማንኛውም ስራ ቦታም ሁሌ አሁን ስራ ቦታ ላይ እንኳን ስራ ቦታ ሆነሽ ችግር የለም ብለሽ ታስቢያለሽ ግን ትልቅ ችግር ነው ያለ በየቀኑ ችግር አለ ያንን ችግር በምን መልኩ ወጣዋለሁ እንዳመጣጡ መመለስ መቻል አለብን ሁሌም ችግር አለ ግን ራሳችንን ያጎብዘናል እንጂ ያሰንፈን አይገባም ስለዚህ ችግርን እንዳመጣጡ መቀበል ያስፈልጋል እዚህ ላይ እንደመጨም በመንፈልከው በየሰዎቻችንኛ ያስተማሩን ምንድነው አንድ ችግር ሲመጣ ስለ ችግሩ ቁጭ ብሎ ሰዓት ማባከን ሳይሆን ለዛ ችግር መፍትሄው ምንድነው ብላችሁ ወደ መፍትሄ መሄድ ነው ይላሉና እኛም በዛ ስለምናምን ሁሉ የሆነ ነገር ሲገጥመን ቀጥታ ወደ መፍትሄው ነው የምንሄደው መፍትሄውን ስትፈልጊ ለሁሉም ነገር መልስ ይኖረዋል ታልፊያለሽና በዛ ነው እኛም ይጋሳለፈን እዚህ ድረስ የደረስነው እኛ መጨመር የምንፈልገው ምንድነው አንድ ሰው በአንድ ነገር ታቅቦ መቀመጥ የለበትም ፖቴንሻል ካለ ማለት አቅሙ ካለ ፍላጎቱ ካለ አንድ ሰው አንድ ፕሮፌሽን ላይ ብቻ ቁጭ ብሎ እሱን ብቻ መቆየት እዛ ላይ ብቻ መቆየት የለበትም መሞከር ጥሩ ነው ምክንያቱም በብዙ መንገድ ራሳችንን መፈተሽ ያስፈልጋል አንዱ ፌል ቢያረግብን በአንዱ ስኬታም ማለት ነው እንችላለንና እኛ ብዙ ጊዜ ምንድነው ነገሮችን እንደፍራለን ካሰብን አንድ ነገር ለማድረግ እንሞክራለን ዋና ሰው አይጉዳ ከስራችን ከፕሮፌሽናችን ውጪ አይሆን መጥፎ ነገር ማስተማሪያ አይሆን እንጂ በጥሩ ነገር ከሆነ ፖቴንሻሉ አቅሙ ካለን ፍላጎቱ ካለን እንሞክራለንና ሰው ስንባል ብዙ ጊዜ እንፈራለን ተፈጥሯችንም እንደዛና መወሰን የለብንም አቅማችንን እስከምንችለው ድረስ እንልቀቀውና እንሞክራው ከዛ ፌል ያርግም ስኬታማም ይሆንም ንደቅም እንሞክራና በአንድ ነገር ብቻ አንቀመጥ ነገሮችን በሁሉ አቅጣጫ መሞከር ጥሩ ነው ብለናልና እኛ በሁሉ ለገብነት ስለምናመን ከበፊትም ካስተዳደጋችንም ትምርት ላይም ጎበዝነን ያው የማህበራዊ ኑሮ ላይም ጥሩ ግንኙነት አለን ለምን ሁሉ ነገር ላይ ስለምንሳተፍ የነጥበቡንም ምንንም ስለምናረግና ብዙ ጊዜኛው ህክምናው ላይ ዝም ብለን ህክምና ብቻ እንድናረግ የሚያስቡ ሰዎችም ይኖር ይሆናል ግን ህክምናውም እንዳለ ሆኖ ያንን ሳይነካ ደግሞ ሌላ ነገር መሞከር ይጠቅማል እንጂ አይጎዳም በተለይ ሰውን መርዳትና መጥቀም ከሆነ ደግሞ ምንም ክፋት የለውም ስለዚህ ይሄን ማስተላለፍ ፈልጋለሁ ሌላ ነው የመጨመር የምፈልገው ነገር እኛ ማግኘት ለሚፈልጉ ሰዎች ካሉ በዚህ አጋጣሚ የምንገኝበትን ማስተዋወቅ ምንችል ከሆነ የምንገኘው ወሌ ጉልቡላ ነው ማርያም ማዞሪያ ነው አዋሽ ባንክ ፊት ለፊት ነው ትዊንስ ክሊኒክ ይባላል ማንኛውም አይነት ህክምና እንሰጣለን የምከረግሉትም እንሰጣለን በሴቶች ላይም ያለ ችግር ማንኛውም አይነት ነገር ካለ እኛ እንደ ጓደኛም እንደ እህትም እንደ ሐኪምም ሆነን ማማከር ስለምንችል እኛ ማግኘት ይችላሉ ማለት ነው የቀረ ነገር ማምስክ የምንፈልጋቸው አካላቶች አሉ ሰዎች አሉ በእኛ ህይወት ላይ ሁሌም እዚህ እስከምንደርስ ድረስ ቀደም እንደነገርንሽ መጀመሪያ ፈጣሪ አምላካችንን ማመስገን እንፈልጋለን በሱ እርዳታ ነው ዛሬ እዚህ ደረስነው በመቀጠል ደግሞ ቤተሰቦቻችን እናታችን በጣም ጠንካራ ሴት ናት በጣም ነው የምንወዳት በጣም ነው የምናከብራት እሷን ማመስገን እንፈልጋለን ስርዓት እንዲኖረን ሰው ማክበር እንድንችል ያደረገችን ያሳደገችን እሷ ናት በተለይም ደግሞ ወንድማችን ታላቅ ወንድማችን ቤቶቻችንም እንደዚሁ ሁሉንም ማመስገን እንፈልጋለን እግዚአብሔር ያክብረልን ማለት እንወዳለን እናንተም እዚህ ስለመጣችሁና ስለጠየቃችሁን የክብር እንግዳ ስላደረጋችሁን በጣም እናመሰግናለን እሺኒ መደጋገም አይሆንብኝና አጠራርጌ ለማመስገን ያህል በመጀመሪያ ፈጣሪ አምላካችንን እናመሰግናለን ለዚህ ስለአበቃን በመቀጠል ቤተሰቦቻችንን በአጠቃላይ እናታችንን ወንድሞቻችንን ቶቻችንን እናመሰግናለን ከዛ ውጪ ደግሞ እናንተም አክብራችሁ ስለጋበዛችሁን ከልብ እናመሰግናለን እግዚአብሔር ያክብርልን ያለ ውድ የኛ ቴሌቪዥን ቤተሰቦች የዛሬው ፕሮግራማችን ይህንን ይመስል ነበር። ይህንን ያማረረው ቀረጻ ቦታ የተባበረንን ማዚኪ አዲስ ቡቲክ ሆቴልን ከልብ እናመሰግናለን። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ።